花も売らずに破らう Vati vati Vata vata sette Kufu mach metto ati ተቸግራለሁ ያ ጅል
ጃሟቲ ረባቲ ባቲ ረባቲ ባቲ ተመልካቾቻችን እንግዲህ ከቴዲ ጋር በጣም ቆንጆ ቆንጆ ሐሳቦች እና ፍልስፍናዎች እያወራን ቆይተናል። ዛሬ የመጨረሻው ክፍል ይቀርብላችኋል። እሱን ይዘን እንቀርባለን። ተከታተሉ። ቴዲ አንድ እየጻፍኩ ያለ ዳጉስ ያለ መጽሐፍ አለ ኢትዮጵያ ሙዚቃ ታሪክ ላይ ከጋሽ ተስፋዬ ቀጥሎ አንተ ይመስለኛል ኢትዮጵያ ታሪክ ተቀሎ ይገሽ ተስፋዬ መጻፍ አይተናልና አብበናል። እኔም ጣሴም ቢሮአችን አለ ስቱዲዮ አለ። ከዛ በኋላ ደግሞ አንተ ለዘመናት የተመረመርክበት መጽሐፍ ነው 10 ምናምን አመት ፈጅቶብሃል። ስለ መጽሐፉ ምንድነው መጽሐፉ እንዴት አሰብከው ልትጽፍስ ያነሳሳ በጎ ምክንያት ምንድነው ሚለው ነገር ነው። አዎ ልጽፍ የተነሳሳውበት ምክንያት አይ ቲንክ ሁላችንም ይስማል ነገር ይመስለኛል። እኔ ዋሽንግተን ያለው ጆርጅ ዋሽንግተን ዩኒቨርሲቲ አንድ ክሬዲት ማሟያ አራት ክሬዲት ጎሏል ተብዬ ሚዚክ አፕሪሺየሽን ክላስ ቢወሰድ እሺ ክሬዲት ማሟያ መጨረሻ መመረቂያ እና ሚዚክ አፕሪሺየሽን ሽማግሌ አይሁድ ሰውዬ ናቸው እና what is music አሉና ካሃ ብሎ ያስጀመሩት ቦታ እኔ ነኝ አካተተ እኔ ልሆንበት ብዛው ውስጥ እና አልተመቸኝ ከመጀመሪያው ቀን ጀምሮ ማለት ነው። እዛ የተሰጠን መጻፍ ደብተር አለ የገዛ ነው መጽሐፍ እሱ ውስጥ የትም ቦታ የለውም ማለት በኢትዮጵያዊነቴ ወይ በጥቁርነቴ ወይ በአፍሪካዊነቴ ወይ ለምሳሌ ፕሪሚቲቭ ሙዚቃ የሚያካሂድ ሰውነት ፕሪሚቲቭ ብሎ እኮ ሊያካትትኝ ይችላል። እሱም የለውም ሙዚቃ ውስጥም የለንም። በቃ ሙዚቃ የሚባለው ነገር ራሱ ብሎ ያስቀመጡት ይሄ እነ ሞዛርት እነ ቢቶቨን አርት ሙዚቃ ተብሎ የተቀመጠው ሙዚቃ ከሱ ውጭ ያለው ሙዚቃ አይደለም አይነት ነው። ወይንም አርት ሙዚቃና ክራፍት ሙዚቃ ብለው ለይተውታል። ክራፍት ማለት አዝማሪ ተብሎ በኋላ ተንቋሸሸው አይነት ማለት እና አርት ማለት ደግሞ ብዙ ሐሳብ የገባበት ፊዚክስ ህንፃ ትልቅ ስካይስክሪፐር ለመስራት የሚያስፈልግ ኖሌጅ እኮ ነው ይሄን የሚሰራው ምናምን ይላል። ሙዚቃ ነው ግን የምናወራው አንድ ህፃን ልጅ እግዚአብሔር ሰጥቶት በሁለት ዓመቱ ተሰጠው ስጦታ እነሱ ለይተው አርት ብለው ከዚህ ወዲያ ያለው ነው ሙዚቃ ብለው ከግሪድ አወጡት ማለት ነው። ከግሪድ ከተፈጠሮ ግሪድ አወጡት። ስለዚህ ከግሪድ የወጣውን ሙዚቃ ብቻ ነው ሙዚቃ የሚሉት ለማለት ነው። እሱ አልተመቸኝም። ስለዚህ እዛ ክላስ ውስጥ ስጨቃጨቅ ነበር። እንድንሰማውም የተደረግ ነው የአውሮፓ ሙዚቃ ነው በሙሉ። በእርግጥ ተማርኩኝ በደንብ ዝም ብያለሁ፣ ግን የሆነ የጽፈት ኤግዛሙ ላይ ወደው ምክንያቱም የሀሳብ ቅራኔም ዲሳግሪ አድርጌ
ያልተጠየቁትን የመለስኩበት ፈተና ነበር። ከሰውየው ጋር ክርክሮች አካሄድበት ነበር፣ ግን ግሬድ ላይ ይመታል። ግን የማዳመጡ ላይ ጥሩ ስለነበር አለፍኩ ክፍሉን ማለት ነው። ግን ዲን ያገኘሁት ከዛ ይህን መጽሐፍ የመጽሐፍ ፍላጎት መጣብኝ። በቃ ሙዚቃ ይሄ ብቻ ሊሆን አይችልም። ሙዚቃ ማለት እንደ መነጋገር ማለት ነው። ሙዚቃ ማለት እንደ መተንፈስ ማለት ነው። ሙዚቃ ማለት ሁሉንም የዓለም ሕዝብ የሚነካ ነገር ነው እንጂ ብቻ ጠባብ ነገር ሊሆን አይችልም። ሶ የጻፍኩት መጽሐፍ ይሄንን ለመመለስ የሚሞክር መሰለኝ እና አባቴም መጀመሪያ የጻፍኳትን አራት ገጽ ነበረች አንብቧት እንትን አስፋው ይሄን ሀሳብ አስፋው ይሄን ሀሳብ አስፋው ብሎ መልሶ ሰጥቶኝ እንደገና እንደ 20 ገጽ አድርጌ ሰጥቼው ይሄን ይሄን ብሎኝ እሱም አለበት ማለት ነው። አሁን 700 ገጽ ሞልቶ እንዴት እንደማጠብቀው ተቸግሬያለሁ። ግን ይሄ ነገር ማንም ሰው ሊያደርገው የሚችለው ነገር ይመስለኛል። ማለት እየቀኑ የምንመራመረውን የምናስበውን ነገር መጽሐፍ ማለት ነው። በየቀኑ የምናስበውን ስጽፍ ከጊዜ ከአመት ከሁለት አመት በኋላ ብዙ ይሆናል ይሄ ነገር እና አይረሳም። እንጌጅ ጎዶሎ የነበረውን ነገር እየሞላል አሁን ለአባቴ ሲሰጠው መጨረሻውን አሁን አሳትመዋል። ፈቀደልኝ ማለት ነው። ከአባት ትእዛዝ እስካሁን አልወጣም። አሪፍ ነው በጣም። አዎ አስተማሪ አስተማሪ ነው አላቸው በጣም። የሚገርምህ አሁን እኛ እንደ ሞሰብ ባንድ ለማስተማር ሞክረን ነበረ። ሶስት የተለያዩ ክረምቶች ሰዎችን እየጠራ እናስተምር ነበር እና በጣም ይቸግረናል። መጽሐፍ የለም በኢትዮጵያ ሙዚቃ ዙሪያ የተጻፈ ትንሽ ናቸው። ቅድም ሜሲ የጠቀሰው አለ እና ለመከፋፈል ሞከረ እና ብቻ በቻለው መንገድ መጽሐፍቶች ለመፈላለ ግን አጣን። የተወሰነ የተስፋ ይለማና ከዛ ውጭ ብዙም የለም። ስለዚህ በጣም ጥሩ ጊዜ ነው የመጣኸው ማለት ነው። በጣም ደግሞ የተወሰነ አይተነዋል መስፍን፣ ያንተን መጽሐፍ በተወሰነ መንገድ አይተነዋል። ገና ብዙ ይታያል። ያነሳቸው ሀሳቦች ቅድም አብዛኛው ያወራናቸውን ሀሳቦች ፊዚክስ እና ሙዚቃ፣ ሂሳብ እና ሙዚቃ የሚገናኙበትን በተለይ ሀገረሰብ ተፈጥሮና ሙዚቃ ቆንጆ አነሳስ። ስለዚህ ተመልካቾቻችን ቆንጆ መጽሐፍ ጠብቁ ለማለት ያህል ነው። ይህንን የምለው ስለ ሀገረኛ ሙዚቃ መጨረሻ ላይ የሚለን ነገር ቢኖር ደስ ይለኛል። ስለ ሀገረኛ ሙዚቃ ማለት ይሄ በተነጻጻሪ አንግል ብቻም ሳይሆን እንደው የሚሰማ ሀሳብ ለምሳሌ አንድ እዛ አስሊ ስንት ዓመት ከነ ጆርጋ ጋር ስንሰራ ጆርጋና አንተ እነዚህ ሀገርኛ ሙዚቃ ላይ በደንብ ሰዎች ታበረታታላችሁ። ሌላ ሀገር ኖራችሁ ነው የመጣችሁ፣ በደንብ እውቀቱ አላችሁ ሁለታችሁም። በሌላም አካዳሚ በጣም ጥሩ ውጤት ያላችሁ ሰዎች ናቸው እና ምን ትመክራለህ? ብዙ ሰው ደግሞ ሀገረኛ ሙዚቃ መናቀው ሌላ ሀዘን ሌላ ነገሮች መግባት ከዚህ ወደዛ ነው እና ባጭሩ ምን ትለናል? መጀመሪያ የጋሽ ተስፋዬ መጽሐፍ እኔ የምጽፈው የመጀመሪያው ክፍል ነው ለማለት ይቻላል እና የኢትዮጵያ ክፍሉ እኔ የጻፍኩትን በጋሽ ተስፋዬ መጽሐፍ በጣም የደለበ እና ጋሽ ተስፋዬ በጣም ጠቅሞኛል። ስለ ኢትዮጵያ ዘመናዊ ሙዚቃ ግን በግል ደግሞ ብዙ ኢንተርቪው አድርጌያለሁ አሁን በህይወት ስላሉ። ስለዚህ በሱም እንግዲህ በተለይ ይሄ የባንድ ታሪክ ላይ ጥሩ ጥሩ ነገር ያለው ይመስለኛል። ግን ስለሱ ደግሞ የበለጠ የጻፈ ያለ ዶክተር ዳንኤል የሚባል የሚገርም መጽሐፍ እንጠብቅ እና ብዙ እየተሰራ ነው። በባህላዊ ሙዚቃ ረገድ ደግሞ እኔ ከዚህ ሀገር በመውጣቴ ምክንያት ነው የባህል ሙዚቃ መጀመሪያ አፕሪሼት ያደረኩት። ምክንያቱም እኛ ሬድሲ ከነ ሄኖክ ጋር ሆነ ናይነን ሪቺ ሄሎ ኢዝት ሚ ሪኩሪት ፍር የለብን። ምክንያቱም ሬዲዮ ላይ ይሰማ ነው እና ምንም አይመስልም እኛ የምንሰራው እና እኛ ሀገር እዚህ እርግጥ እያስመሰልን እንሰራለን የውጭ ሀገር እና ሁሉ ነገር የኛ ስለሆነ የውጭ ነገር እንደ ጨው እንደምናምን ቆንጆ ቅመም ነበር በፊት። ባህሉ እንዳለ ሆኖ እንደ ቅመም ነው የውጭ የሚቀላቀለው። ከዛ ውጭ ስንወጣም ሆነ ሙሉ የውጭ ሆነ እና የኛ
በቃ የእኛነት እኔ እዛ ስቴጅ ላይ ሄጄ ሲጫወት የባህል ሙዚቃ ሲጫወት የሆነ ስሜት ይሰማኛል። ትርጉም ያለው ይመስለኛል ምሰራው ነገር። የባህል ስል ግን የሙሉ ቀንን ያስተረን ነበር ምሰራው። ግን ለኔ ለባህር ቀረብ ይላል ዜማዎቹ። አዎ ለባህር ቀረብ። ምክንያቱም ሌላው አልተበቲቭ እዚ ሳንታና ወይንም በቃ ያን አይነት ሙዚቃ መስራት ነው። እሱ ደግሞ በጣም ጥበብ ይጠይቃል። ያንኛ በዛ ሌቭል አልነበረም ጥበባችን ማለት ነው። ስለዚህ ባህላዊ ሙዚቃ ነበር መስራት የምንችል የነበረው እዛ ስንኖር። ባህላዊ ማለት የኛን ቅኝት የያዘ ሙዚቃ። እሱ በሱ አቅጣጫ ነበር እኔ መሄድ ያማረኝ። እና ከጓደኞቼ ጋር በአንድ በኩል የሀሳብ ልዩነት ሊፈጠር ይችላል ማለት አንዳንዱ በዚህ አቅጣጫ መሄድ ያምረዋል፣ አንዳንዱ በዚህ አቅጣጫ። ሁሉም ጥሩ ነው። አንዳንዱ በደንብ የአውሮፓ ሙዚቃ ገብቼ ተምሬው ማስተር አድርጌው የኔን ሙዚቃ አሻሽልበታለሁ የሚል ሀሳብ ሊመጣለት ይችላል። አንዳንዱ ደግሞ ይሄ መስመር ፈጽሞ ሌላ ቋንቋ ነው እንጂ የምማረው የኔን ቋንቋ ለማሻሻል እውቀት አይሰጠኝም ሊል ይችላል። እኔ የወሰድኩት ሀሳብ በዛ አቅጣጫ ነበር እና የእኛን ሙዚቃ በጣም እንድገባበት ያደረገኝ ሚሽጋን ሄጄ የሆነ ስራ አገኘሁኝ። ስራዬ ምንድነው? እየዞርኩኝ የአፍሪካ ሙዚቃ መጫወት ለነጮች፣ ትንንሽ ልጆች እስከ ስድስተኛ ክፍል ላሉ ትምህርት ቤቶች እየሄዱ ባህል ማቅረብ፣ አብራን ስቶሪ ቴሊንግ የምታቀርብ ተረት ተረት ብላ የምታወራ ስለ አናንሲ የምታወራ ልጅ ነበረች። ከዛ ደግሞ እንዳይሰለቻቸው እኔ በፒያኖ ጫወትላቸዋለሁ፣ ትዝታ አምባሰል። ከዛ ደግሞ እዚህ ጋር ከጓደኞች ግን ድራም እንድጫወታለን እና እንከፈል ነበር። ይሄን እያደረግ እዛ ላይብረሪ ውስጥ ካሴቶች ነበሩ፣ የአፍሪካ ሙሉ ካሴት ቅጅ፣ የሜዳ ቅጅ፣ ፊልድ የሙሉ የሀምሳ ምናምን አገር ቅጅ። እሱን በሙሉ ጠጣሁት። የማሊ ሙዚቃ፣ የካሜሩን ሙዚቃ፣ የሳውዝ አፍሪካ ሙዚቃ። ከዛ እኛን ሁሉም ጋር አገኘሁት፣ ሁሉም ጋር እኛን አገኘሁት። ለምሳሌ የአሪዎች ሙዚቃ ከፒግሚዎች ሙዚቃ ጋር አንድ አይነት ሆኖ አገኘሁት። ፒግሚ ይሄ አጫጭሮቹ እና ሁሉም የማሊ ሙዚቃ ከኛ ጋር አንድ አይነት ነው። ክራሩ ሁሉ አገኘሁት። ማሲንቆን ሀውሳ ናይጄሪያኖች ጋር አገኘሁት፣ ወይንም አልጄሪያኖች ጋር፣ ሊቢያኖች ጋር። የኑቢያ ሙዚቃ በጣም ይሄ ኤርትራ የምሰማው አይነት ሙዚቃ ብለን አንድ ነው አንድ ነው ይሄ ነገር በቃ ገባሁበት። ስለዚህ የእኛ ባህል ሙዚቃ ለማወቅ የግድ አስፈላጊ ስለነበር ኢትዮጵያ በመጣው ቁጥር የባህል አስተማሪዎች እየተነጋገርኩኝ እማር ነበር። የመጀመሪያው ጋሽ አለማየሁ ፋንታ ጠለቅ ያለ ኮርስ ሰጥቶኛል እየቀኑ እየሄድኩ። ከዛ በኋላ ደግሞ ጋሽ ታጠቅ የብሔራዊ ቲያትሩ ታጠቅ ገብረወልድ፣ ጋሽ ታጠቅ ገብረወልድ ቤዚክሊ ለእኔ መጽሐፍ የቲዮሪ ፓርት አለ ለባህላዊ ሙዚቃ። ለሱ የኛ ባህላዊ ሙዚቃ ዝርዝሩ አሁን እስካሁን ያለውን ዝርዝር በሂሳብ መልክ ያቀረቡልኝ እሳቸው ናቸው። በማሲንቆ በዚህኛው ቴምፐርመንት በዚህ እየተረጎሙ ማለት ነው። ለእኔ በሚገባኝ እሳቸው ብሔራዊ ቲያትር በሚሰሩበት ሳይሆን ለእኔ በሚገባኝ እየተረጎሙ በኋላ ይችን ነገር በደንብ በአድርጋ አጥናት እንጀራ ያለው ብለውኝ ነው የሞቱት። ላይክ መርጠው ነው የሰጡኝ። የመጽሐፍህንም ማስታወሻ በሳቸው ስም ነው መጽሐፌን በሳቸው ስም ነው የሚሆነው። እንጀራ ነው ይህን እንሰጥህ፣ ይህን ነገር በደንብ አድርጋ አብላላው። 7 ዓመት ነው የፈጀብኝ። አንድ ቀን ድንገት ነው የተገለጸልኝ ማለት ነው የሰጡኝ ነገር። እሳቸው ዝም ብለው 100 ምናምን ቅኝት ነው የሰጡኝ። በተለያዩ መንገዶች በማሲንቆ ቁጭ ብዬ በቃ 6 ሳምንት የፈጀ ስራ ነው። ጋሽ ታጠቅ ገብረወልድ እና ጋሽ አለማየሁ ብዙ ብር ከፍተው እነኚህ ካሴቶች። ከዛ በኋላ ደግሞ ከጣሰው ጋር መስራት ማለት ትልቁ ትምህርት ቤት ማለት ነው ያለፉት 6 ወራት። ምክንያቱም 6 ዓመታት ነው። ምክንያቱም የአሜሪካን ሀገር እያለሁ ስሰራ የባህል ባንድ መጥቶ ቢቀላቀለን
አብሮ መስራት የሚችል ስራ ነው የሚሰራው ለኔ እንደ ህግ ነው የባህል ሙዚቃ መስራት የሚችል ሰው አብሮ መስራት መቻል አለበት ስለዚህ ለሱ የሚመች ሙዚቃ ነው የሚሰራው ሃርሞኒ ምንም ሰሰራ ሁሌ አንተ ሐሳብ ያርከ ነው የሚሰራው እንዴት ያምራል አንተ ሐሳብ ያርከ ሲሰራ እሱን ተቀላቀል ስትለው ግን ከቀኝት ውጭ ነው እሱ ያለው በተፈጥሮ ገባ እሱን ያልሆነውን ነገር ማስገደድ ነው እኔ ግን እሱስ መግባት ይችላል እና ውበት ይወጣል ማለት ነው የኔ ያላማ እሱ ያን ውበት ማውጣት ማለት ነው ያኔ ትርጉም አለው ነው የሚሰራው እዚህ ላይ አንድ ሙዚቃ እንደርስ እሺ ያስሊ ኢትዮ ጃዝ ኔሽን ላይ ተጫወት ነው 360 የሚባለው ሙዚቃ ትዝታ አንቺዬ አምባሰል እየቀያየረ በአንድ ላይ ሁሉንም ግዜ ተጫወትንበት ሙዚቃ እንጋብዛቸው
የኛ ማስንቆ ተጫዋቸው ሀዲንቆ አዲስ አለማየሁ ብዙ ጊዜ ከእናንተ ከጉዲዳ ባንድ ጋር ከቴዲ ጋር ሰርቷል። ብዙ እንደውም ብዙ ሰዎች ያወቁት በዛ ምክንያት ነው። አንደኛው ምክንያት ማለት ነው እና ትዝ ይለኛል ወደ ባንዱ መጥቶ መረጃ እንዲጫወት ያንተ አስተዋጽኦ ትልቅ አስተዋጽኦ ነበር። አውርተናል ዲ ማስንቆ አምጡ ሲባል ደስ ጋር ነው ይሮት እና ያን የባንዱም እንደዚህ አይነት አገረኛው በቴዲ አቀም ማስንቆ በእናንተ ምዲዳ አቀም ማስንቆን ባህላዊ መሳሪያዎችን ወደዛ አምጥቶ ወደ ህዝቡ ማቅረብ አንድ ባህላዊ ሙዚቃን መደገፍ ለኛ አሁን ለኛ ቀላል ነገር አይደለም። ግዴታችሁ ነው ያው ሀገር ያወራን ስለሆነ ማንኛውም ኢትዮጵያ የኢትዮጵያ ጉዳይ ማለት ግዴታ ነው። ይሄ ትልቅ ፌቨር ነገር አይደለም ግን ደሞ ዋጋ ሰጥቶ መንጣት አሁን ጋሻ በራሞላን ብዙ ጊዜ እኛና ነሷለን በተለያየ ነው ጋሻ በራሞላ በባህል ባንድ ሁሉ አለ የሚሰራ አርቲስት ብዙ አርቲስት አይደፍ ስለ እንደዚህ ባህል ሙዚቃዎችን ደፍሮ አያመጣ የሚያስበው ስለ ሲዲዮ መሸጥ ስለ ምናምን ነው እንጂ ባህል ላይ አስተዋጽኦ ላድርግ የሚሉ የተወሰኑ ታዋቂ ድምፃውያን ናቸው። በዚህ አጋጣሚ ልነግራቸው ፈለገ እንደማስታወሻ እና ለምሳሌ ሰዎች አሉ ተማሪዎች አሉ በነገራችን አዲስ እዛ ቴዲ ላይ ከተጫወተ በኋላ ብዙ ሰዎች ለማስንቆ ያላቸው ሀሳብ ተለወጠ። እኛ ሁሉ እንላለን ከአዲስም የተሻሉ ራሱ አዲስም የሚለው ነገር ነው። ብዙ ማስንቆ ተጫዋቾች አሉ እዚህ ያለ እና ሚስ ምትል ብዙ ብዙ ቀድሞ ልክ ከቴዲ አስሮ በፊት ደግሞ እንዲህ አይነት መድረኮች ቢመጡ ኖሮ ቫሊዩ ከፍ ያለ ነው። 360 ያለው እንድሪስ እንድሪስ ነው 360 ያለው እንድሪስ ሐሰን ነው 360 ያለው እንድሪስ እንኳን ተነሳ። ስለዚህ ባህል ሙዚቃችን እንዲያድግ ከተፈለገ ድምፃችን ደፍረው ምን መሰለች ችግሮች ሊኖሩ ይችላል። ለምሳሌ እነሱ የሚፈልጉት መንገድ ላይሰራ ይችላል ብለው ካመኑ ይህን ግን ማሻሻል እየሰራው ስቲል ነው የሚሻሻል። ቴዲ አፍሮ ላይ አዲስ ከተጫወተ በኋላ እኛ ቪዲዮውን ቁጭ ብለን እያየን እናወራለን በነገራችን። እሺ ይሄን ወደ ምንድን ነው ይሄንንስ እንዴት ከፍ ማድረግ ይቻላል? የሞሰብ አላማ ያው ባህል ሙዚቃ መሳሪያ እንደሚችል ነው የምናምን ብዙ ነገሮች ሊሞከር ነው እና የእሱ አጋዥ ስለሆን ማመስገን ይፈልጋል በጣም ዙሪያ ጥምጥም ካላረኩት አላውቅም። ገብተዋል ያልኩት መስሎኝ ያው ገባ ማለቴ እኔ ራሴ እኮ ነው ይገባል። ይሄ እኮ ምን ማለት ግርታለ ይሄ እኮ ለምሳሌ ፈረንሳይኛ ብናገር ያው ጌጥ ነው አይደል? ግን እዚህ ሀገር እየኖርኩ ፈረንሳይኛ ብናገሩ ብዙ ትርጉም ላይኖረው ይችላል። ግን እዚህ ሀገር እየኖርኩ እዚህ ሰው ሁሉ የሚናገረውን እየተናገርኩ ማለት እኮ ነው። እና እሱ አሁን ማሲንቆ መግባቱ መግረሙ ራሱ ምንም ማድረግ አንችል እስካሁን አለ መግባቱ ራሱ እና እኔ ኢምፕሬስ እና ጌዳ ባንድንም ማመስገን ነው ምንም ያመሰገንኳቸው። በዚህ ለምሳሌ አረቦች ህንዶች በጣም ጎበዞች ናቸው። ምንም ዘመናዊ መሳሪያ ቢኖር ቅኝታቸው መሰረታዊ ነው፣ ምታቸው መሰረታዊ ነው። እሱ ላይ ኮሎናይዝ የተደረገው ዘመናዊ መሳሪያ ነው። እዚህ ደግሞ ኮሎናይዝ የተደረገው ባህላዊ መሳሪያ። እኔ ከዛ ውጭ ምን አለኝ? እሱን ነው የምልህ። ማንኛውም አርቲስት እኮ ግዴታው ነው፣ ግን ይሄን ስላደረጋችሁ ማመስገን ነው። እንደ ግዴታችን ነው። አለበለዚያ እኮ ነው የተኮላተፍኩ። እኔ እኮ ትንሽ ትንሽ ነው አማርኛ የምናገረው እያልኩኝ እኮ ነው። የአሁን እኮ ሙዚቃ ትንሽ ነው እያደረገ ያለው። ትንሽ ትንሽ ተካላቸው አዳላም እንዲያልን ኩል ሙዚቀኞቻችን እያደረጉ ያሉት አንዴ ያልከን ቀላል ግን አይደለም። እግዚአብሔር ይስጥህ። ግን አዲስ ከዛ መባሉ ራስ ያናደዳል ነው መባል መኖር ራስ ምንም ማድረግ አንችልም። አዎ ፋክት ነው። ልክ ነው፣ ልክ ነው። ፋሎ ነው። አዎ ምክንያቱም ለምሳሌ ስቱዲዮ ውስጥ ማሲንቆ ማስጨፈሪያ ያለ ማሲንቆ በተለይ ባህል ዘመናዊ ከተባለ ይሰራል። ስቱዲዮ ውስጥ እኩል ይከፍሉታል። ስቱዲዮ ቀረጻ ቀረጻ ላይ የፒያኖን ያከፍሉታል ይባል ማሲንቆ ተጫዋቻለ ብሄራይ ይከፍሉታል ወይ እኩል እኩል ይከበራል ወይ? እሱ ነው እኮ ጥያቄ እኮ ይሄን በቃ እኔ አንደኛ ይከበር ሁለተኛው ለምሳሌ ደግሰው ማሲንቆ ደግሰው አበበ ሀብታሙ ሻምበል የሚባሉ ስቱዲዮ ውስጥ እንድሪስን ጨምሩ በጣም ብዙ ማሲንቆ ይጫወታሉ።
አብዛኛው ሙዚቃ ያ በማሲንቆ ይሰራል መድረክ ላይ ግን ይዘውት አይወጡ ለተዋላ ሳብ ማጣፈጫ አረጉትና መድረክ ላይ ደፍረው ይዘዋል አይወጡ ስለዚህ ያንን ደፍ ቴዲንም ባንዱ ምን ማለት ነው ግዴታችሁ ነው ይገባናል ያገር ጉዳይ ማለት ያገርን ነገር ከፍ ማድረግ የማንኛውም ሰው ኃላፊነት ይሄ ይገባናል ግን እናንተ ስላደረጋችሁት እናመሰግናለን ተቀበል ግን እንደም ሌሎችም ምን አይ አንድ ምክር ልከር እሺ ዘመናዊ ሙዚቃ ባንድ ስትሰሩ ሚስጥሩ ነው መሰላችሁ ዋሽንግተን ወጀመረ ይጀምርና እሱን አጅቡት እና ፊት ማያደርጉት ነገሮች ተዋጭ ያኔ ሚስጥሩ ይመጣል ባሲኩ ይጀምርና አጅቡት ያኔ ፊት ማያደርጉት ሃርሞኒዎች ፊት ማያደርጉት መሳሪያ ፓርቶች ማይገጥሙት ምንም አይነት ግልጽ ይሆናል ስለዚህ እሱን መሰረት አድርጉት እሱ ዙሪያ ስሩት ቤቱ እንጂ ቤት ሰርታችሁ ግባት ነው ይሄ ነው ምስጢሩ ነው እኮ ግን እኛም እንደ ምን መሰለት ይሄ ነገር ክርክሩ ደረቅ እንዳይል ፈሰጋል እኛም ደባት ክፉ ክፉ የማውራት ሐሳብ የለም እንጂ እኛ አሁን ይሄንን ምስጋና ያቀረብኩት ለምሳሌ ይክፉ ይወራል ባደም ምስጋናውን ተቀብያለሁ ብዙ ጊዜ አንደኛ ንቀታል ባህል ሙዚቃ መሳሪያዎች ላይ ንቀታል እንደማበረሰሩ በጣም ብዙ ሞዳቸው አርቲስቶች ባህል መሳሪያ ሲሆን ምንም እንደ አገበኝ አው ምንም ይገጥመናል ስለሚገጥመን ነው እሱ ማውራት ስለማያስ እኔ ቢገጥመኛል ገባ ስለሚገርመን ነው ግን አሁን ለምሳሌ የቴዲ ኮንሰርት ላይ ተከወነ ቫዮሊን አው ቫዮሊን እና ማሲንቆ በጣም ጥሩ ያው ኬታ ተባራሽ ነው ኬታና ዲስ እየተቀባበሉ በጣም ብዙ ሰው የሚያወራት እሷን ለምን ነው የሚያወራት ማሲንቆ ከቫዮሊን እኩል ሆነ ብሎ ነው ቫዮሊን ግን ከማሲንቆ እንደመጣ ብዙ ሰው ያውቃል ያንን በማድረጋችሁ ግን አንድ የተለወጠ ነገር አለ እናንስ አይ ኬታን አንድ ያረምኳት ነገር ትዝ ይለኛል አንድ I get to play with my cousin instrument the violin gets to play with its cousin instrument ማሲንቆ አድቨርታይዝ ታደርግ ተቆጣሃል እንዴት violin ማሲንቆ cousin ያለሽ grand mother ነው ማለት ነው you should say grand mother ቫዮሊን እኮ ትናንት የተወለደች ናት። የተወለደችውም እኮ ማሲንቆ 6000 ዓመት ታሪክ አሳልፎ የተፈጠረ መሳሪያ ነው። ስለዚህ መጽሐፋችን ላይ በደንብ ያለበት እንዴት ከክራር እና ከማሲንቆ እነ ጊታር ነሽ እነ ኡድ ነሽ እነ የቻይና ዩኔሚት የክር መሳሪያ ሲባል ከዛ እንደወጣ ምንም ማንም ኮንቪንስ ሊያደርገኝ አይችልም አይደለም። አብሮን ከጋማ ከብት ከምናምን ከአንድ አምላክ ማመን ጋር አብሮን ሄደላችሁ ማለት ነው። ስለዚህ ይሄ እንግዲህ የኛው ስለሆነ ያው መቀበል አለብን። እነንጂ ልጆች ደግሞ ባህላቸውን ማይቀበሉት በሌላም በኩል ብታያቸው ብዙዎቹ ባህላቸውን ማይቀበሉላቸው ሃይማኖትም ላይቀበሉ ይችላሉ። በባህሉ ተጠብቆ የቆየውን አለባበስም ባበላለም ልጅ አስተዳደግም ልጅ ትምህርት ቤት የሚሄድበት ምርጫ ላይም ሁሉም ላይ ይሄ ተጽዕኖ ይኖረዋል። ይሄ በራስ ማፈር ባል ነገር አለ እና ይሄ ትውልድ እንደዛ አይሆንም በርግጠኝ ነው። ለምናገር ጥሩ እየሆነ ነው በጣም አዎ በርግጠኝ ይሄ አስተሳሰብ ኋላ ቀር መሆኑ አሁን አንድ ጥሩ የአርት ስራ ነው በቃ አፍረው ዝም እንዲሉ የሚያደርጋቸው አንድ ጥሩ የአርት ስራ በቃ በደንብ የሚያሳየን እንዴት እንደሚያሳፍር የዘመናዊነት የወሰደው አቅጣጫ የበረድነው አቅጣጫ እንዴት አሳፋሪ እንደሆነ እንዴት ትርጉም የሌለው እንደሆነ እንዴት ከሎጂክ ውጭ እንደሆነ የሚያሳይ የአርት ስራ ያስፈልጋል። እሱ ላይ የሚያሾፍ እና ያኔ በቃ መሸማቀቅ ሊጀመር ይችላል። እንዴት ይሄን ሁሉ ዘመን የሚያስብላል መጀመሪያ መቀረ ያለበትም ያሬድ ሙዚቃ ትርጉ ይቅርታ መቀየራል። በጣም እናመሰግናለን ቴዲ። በመጨረሻ እንግዲህ ወደፊት የዛሬው ፍቃደኛ ሆነ ይሄን የመሰለ ጊዜ ስላሳለፈን በጣም ነው እናመሰግነው። ወደፊት ደግሞ መጽሐፍ ሲወጣ እንዲሁ ተገናኝተን በመጽሐፉ ሐሳብ ዙሪያ
ቆይታ እናረጋለን። ለዛሬ ግን በጣም እናመሰግናለን። በመጨረሻ ግን ማመስገን ያለብን ማመስገን ትችላለህ። እኔ ኢትያገር በመጀመሪያ ራስዋን አትገልጽ። ይሄን መጽሐፍ መጀመሪያ በእንግሊዝኛ ጨርሼው ነበር። የዛሬ 10 ዓመት ይሄ መጽሐፍ በእንግሊዝኛ አልቆ ነበር። እና ብዙ ሰው አሳይቼው ይታተም ተብሎ ነበር። ግን ከአሜሪካን ሀገር ይዤው የመጣሁት እውቀት አልበቃም። ስለዚህ ለ10 ዓመት አስተማሪ ያባረርኩ እንግዲህ ተባለ። ይሄ አስተማሪ ያባረሩ ትምህርት ባህል ቢሆን ጥሩ ነው። እኔ ባህሌ ነው ብዬ ነው የምቀበለው። አስተማሪ እየፈለጉ እነሱ ጋር ሄዶ አስተምረኝ ማለት ምንም አያሳፍርም። እና 10 ዓመት እሱን ሳረግ ኖርኩኝ። አሁን ኮንፊደንት ነው በአማርኛ ልጽፎ ይችላሉ። የአማርኛ ችሎታዬንም ከአስረኛ ክፍል የወጣሁት ዛሬ 40 ዓመት። ስለዚህ የአስረኛ ክፍል እውቀት ይዤ ነው የወጣሁት ከኢትዮጵያ። ግን ለመማር ሞክሬያለሁ፣ ግዕዝም ለመማር ሞክሬያለሁ። እና ቃላትን ማስተካከል ነበረብን። የሙዚቃ ቃላት ሙዚቃ መጽሐፍ ስለሆነ ዝም ብለን የፈረንጆቹን ቃላት መጠቀም አንችልም። ስለዚህ እሱን የሚረዱኝ ሰዎች እግዚአብሔር ይመስገን አልጠፉም። አገሪቷ ሙሉን አዋቂ ሰው ነው ያለች። ግን አዋቂው አይታወቅም፣ አላዋቂው ይታወቃል። እንደዛ ነው ያገር። እና አዋቂዎችን እየፈለጉ መማር ነው ሚስጥሩ። እሱ ላይ አሉ ተደብቀዋል እንጂ ብዙ ናቸው። ብዙ የሚገርም አይነት ሙሉ ጥቁሩን ዓለም ሊያክም የሚችል እውቀት አለ እዚህ ሀገር። በቃ ይሄ የኔ የግል ኤክስፒሪየንስ። ስለዚህ እነሱን ታመሰግናለህ። ሁላችሁ ታውቃላችሁ ማን እንደሆናችሁ። ሁላችሁ አመሰግናለሁ። እግዚአብሔር ይመስገን። እና አፍሪካውያችን አፍሪካውያን ችግር ምን ሰማውን ሙዚቃ ማስተካከል አለብን። እና በሬዲዮ ፕሮግራም የዛሬ 16 ዓመት ሞከርን። ጆርጋን የጀመረው አፍሪካውያን ሸገር ጆርጋን የጀመረው ወደ እዚህ ሀገር ስመጣ እሱ ቪዛ ማስተካከል ነበረበት። ይሄ ፕሮግራም አንተ አካሄደዋለህ፣ እኔ እንትን ብዬው ልሄድ ነው የሚተካኝ ሰው የለም ብሎ ያስፈራራኛል። እኔ ምንም ልምድ የለኝም የሬዲዮ። ሶ አንድ ሁለት ሳምንት አብሬው ገባው ሙዚቃ ማጫወት፣ ስለ አፍሪካ ማውራት፣ ማስተማር ነው ስራው። ሶ አብሬው ገባው። አንድ ሶስት ወር አካሄድኩት። በጣም ጣመኝ፣ ግን እኔም መመለስ ነበረብኝ። ያኔ ሚስቴ እሷም እናቷ የሬዲዮ ልምድ አላቸው። ቀጸላ ወርቅ ሰይፉ በደሟ ነበር። አንድ ሁለት ሳምንት አብራኝ ገባች። ከዛ እኔ ሲሄድ ቀጠለች። ይኸው አሁን ስንት ዓመቱ ነው? 13ኛ ዓመቱን አሳለፈ። እና የምንሰማውን ሙዚቃ ማተር ያደርጋል የምንሰራው ሙዚቃ ላይ። እና በተቻለ መጠን ኳሊቲ ቢኖረው ጥሩ ነው። ወይም ማናውቀውን ነገር ለማወቅ እንሞክር። አይጎዳም። በጣም እናመሰግናለን። ምስጋናው እንግዲህ በዚህ ተጠቃሏል። በሌላ ጊዜ እንግዲህ ወርክሾፕ እንደምን እንገናኛለን። ቴዲ በጣም እናመሰግናለን። ቆንጆ ቆንጆ ሀሳቦች ነው የተነሱት። ያው አንዳንድ ጊዜ ግድ ይለናል ይህ አይነት ሀሳቦች መነሳት አለባቸው። ወደፊት ክላስ የሚሆን ነገር ነው ፋይል ማለት ነው። ስለዚህ አንዳንድ ጊዜ እንደዚህ ጠንከር ያሉ ሀሳቦች ግዴታ ያስፈልገናል። እንግዲህ አንዳንድ ጊዜ እንደዚህ አይነት ጠንከር ያሉ ሀሳቦች ያስፈልጉናል። በሙዚቃም በሌላ ጉዳይ አሻም ብለናል። አሻም ቲቪ እንግዲህ እናመሰግናለን። በቀጣይ ሳምንት በሌላ ዝግጅት እስከምንገናኝ መልካም ሳምንት ይሁንላችሁ። እናመሰግናለን።